ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ገባ ገባ ስላላችሁ እጅግ አድርጌ አመሰግናለሁ። አዲስ ከሆናችሁ ደግሞ እንኳን ደህና መጣችሁ። ሰብስክራይብ ማድረግ እንዳትረሱ፣ እንደዛውም ደግሞ ላይክ፣ ኮሜንት፣ ሼር ማድረግም እንደዛው እንዳትረሱ። ዛሬ እንደምታዩት እዚህ ጋር ቤክድ የሆነ የስዊት ፖቴቶ ፍራይስ እና ዲፕ አሰራር ነው ይዘን የመጣ ነው። በጣም ቆንጆ ቀላል በየቤታችን መስራት የምንችለው ዝግጅት የምግብ ዝግጅት ነው። ተወዱታላችሁ፣ ሞክሩት። ወደ አሰራሩ እንገባለን። እዚህ ጋር ሁለት ተለቅ ያለ ስዊት ፖቴቶ ነው ያለኝ። እሱን መላጥም የለብንም የግድ ግን ያው ቆዳው ትንሽ የተላላጠና ጠቋቁር ከሆነ መላጥ ትችላላችሁ። እኔ እልጠዋለሁ። እንደዚህ ጫፍ ጫፉን እንቆርጠውና እኩል በሆነ ሳይዝ ከቆራረጥን በኋላ እንደ ፍራይስ አድርገን ሳይቀጥን ሳይወፍር እንቆራረጣቸዋለን። እንግዲህ እነዚህን ቤክድ ነው የምናደርጋቸው፣ ፍራይ አናደርጋቸውም። ምክንያቱም ያው ጤናማ አማራጭ ስለሆነ ቤክድ ሲደረግ ውጤቱ ኦልሞስት ተመሳሳይ ነው። ያው ፍራይድ የሚደረገው ቆንጆ ይጣፍጣል፣ ግን ቢሆንም ጤናማ ስላልሆነ ዋናው ፎከሳችን ደግሞ ጤና ላይ ስለሆነ እኛ ወደ ጤናማው አማራጭ ነው የምንሄደው። ይሄንን ለአንድ ሰዓት በቀዝቃዛ ውሃ ዘፈዝፈዋለሁ እና በጨው አድርጌ ይሄም የሚሆነው ውስጡ ብዙም ባይሆን ትንሽ ስታርች ስላለው እሱን ሪሙቭ እንዲያደርግልን ስለሚረዳን ይሄንን ለአንድ ሰዓት ዘፍዝፈን እናስቀምጠዋለን። ከአንድ ሰዓት በኋላ ይሄንን ደግሞ አሁን በቀዝቃዛ ውሃ ሪንስ እናደርገዋለን ማለት ነው። መድረቅ ስላለባቸው አሁን ፎጣ ላይ እንደዚህ እርግጥግጥ አድርገን ድርቅ እስኪሉልን ድረስ በፎጣችን እናደርቃቸዋለን። የፍራይስ መልክ እንዲይዝልን ስለምንፈልግ ለዛ ነው ድርቅ እንዲሉልን የምንፈልገው። አለዛ ድርቅ እንዳይልላችሁ የምትፈልጉም ከሆነ እንደዚሁ እንደ ወጂ አይነት ነገር መስራት ይቻላል፣ ችግር የለውም። አሁን እዚህ ላይ በደንብ ካደረኩት በኋላ ትንሽዬ ዘይት አደርግበታለሁ እና የምጠቀመው ስንጠብሰው ድርቅ የሚል ባህሪ እንዲይዝልን አሮሩት ፓውደር ነው የማደርግበት ወይም ፍላወር። እንደምታዩት ምልክቱ አድርጌላችኋለሁ። አትክልት ነው፣ ከኮርን ስታርች የተሻለ አማራጭ ስለሆነ እሱን ነው የምጠቀመው ድርቅ እንዲያደርግልን። ብዙ ቦታ ላይ መጠቀም እንችላለን። ኮርን ስታርች የሚያስፈልጋቸው የምግብ ዝግጅቶች ላይ በሙሉ አሮሩት ፓውደር እንደ ጤናማ አማራጭ መጠቀም ይቻላል። ባዶውንም መጥበስ ይቻላል። አሮሩት ፓውደር ብታገኙ ቆንጆ፣ ባታገኙም ደግሞ ባዶውን መጠቀም ትችላላችሁ። ኮርን ስታርች ደግሞ ቤታችሁ ካለ ትንሽዬ በተን ማድረግ ይቻላል። እንግዲህ እንዳልኳችሁ አሮሩት ፓውደር የነ ካሳባና የነ ስዊት ፖቴቶ የነ ድንች ፋሚሊ ነው፣ አትክልት ነው። ብዙም የሆነ የጤና ጥቅም አለው፣ ብንጠቀመው መልካም ነው። አሁን ዘይት ካደረኩ በኋላ አሮሩት ፓውደር አደረኩበት፣ ትንሽ በተናረኩኝ። ከዛ ፓፕሪካ ነው ያደረኩበት። ጨው አላደረኩበትም። ጨው ያው ትንሽ ሞሸሽ ሊያደርግብን ስለሚችል ፍራይሳችንን ስንጨርስ ከበሰለ በኋላ ትንሽ መነስነስ እንችላለን አስፈላጊ ከሆነ። ከዛ ፓርችመንት ፔፐሩ ላይ ትንሽዬ ዘይት አድርጌ የከታተፍናቸውን ስዊት ፖቴቶዎች እንደዚህ ሰፋ ሰፋ አድርገን ሳይነካኩ ማስተኛት። ይሄንን እንግዲህ እንደዚህ አድርገን ካዘጋጀን በኋላ ፕሪሂትድ የሆነ ኦቨን ውስጥ 400 ፋራንሃይት ላይ ለ20 ደቂቃ ነው የምናስገባው። ከ10 ደቂቃ በኋላ እንደዚህ አውጥተን እንገለብጣቸዋለን።
ያ እየበሰለልን እያለ አሁን ደግሞ ዲፒንግ ሶስ ነው የምንሰራው። ለዛ ነጭ ሽንኩርት የደቀቀ ነጭ ሽንኩርት አደርግበታለሁ። ይሄኛው ሶይ የሌለው እንቁላል የሌለው የቬጋን የሆነ ማዮኔዝ ነው። እሱን ነው የምጠቀመው። የትም ቦታ የሚገኝ ይመስለኛል። ይሄ እንግዲህ እንደማስበው ሆት ሶስ ስለነበረኝ ሆት ሶስ ነው የማደርግበት ትንሽዬ። እናንተ ግን ወይ ቀዩን ወይ አረንጓዴውን ቃሪያ ፈጭታችሁ እንደዚህ መጠቀም ይቻላል። ትንሽ ጨው አደርግበታለሁ። ብላክ ፔፐር፣ ትንሽዬ ዘይት፣ ከዛ ስሞክድ ፓፕሪካ። ይሄንን እንግዲህ በጣም ቀላል ዲፕ ግን በጣም ነው የሚጣፍጠው። በቀላሉ በቤታችን ሰርተን ፍሬንች ፍራይስ ስንፈልግ በጤናማ መንገድ ሰርተን እንደዚህ መጠቀም እንችላለን። ልጆች ያሏችሁ ልጆች በጣም ይወዱታል። ቤታችን ሰርተን በምናውቀው ኢንግሪዲየንት እንግዲህ ፍራይሳችን ቤክድ የሆነው ፍራይሳችን በእንደዚህ ሁኔታ ተጠናቋል። በጣም ቆንጆ ደረቅ ያለ ቤክድ ፍራይስ ሆኖ ወጥቶልናል። ፍራይም ያልተደረገ በጤናማ መንገድ የተሰራ ቤክድ የሆነ ፍራይስ በጣም ቆንጆ፣ በጣም የሚጣፍጥ ያው ሩት ፓውደሩንና ማዮኔዙን ቬጋን የሆነው ማዮኔዙን እንደዚህ ናቹራል የሆኑ ነገሮችን ለምትፈልጉ ሰዎች ሄልት ፉድ ስቶሮች ይኖሯቸዋል። ሁሉም ጋር ባላቅም ግን እዛ እንደምታገኙት ያው ተማመናለሁ። ሩት ፓውደሩ ኮርን ስታርች ለምትፈልጉ ሰዎች ለሚያስፈልጋችሁ ሰዎች ሩት ፓውደሩን ብትጠቀሙ እንደ ጤናማ አማራጭ ስለሚሆናቸው እንግዲህ እሱን እመክራለሁ። እንግዲህ ይሄንን ይመስላል የዛሬው ቪዲዮአችን። ደግሞ ቆንጆ የሚጣፍጥ በጣም ቀላል ጤናማ የሆነ ቤክድ የሆነ ፍራይስ እና ዲፕ ነው የሰራነው። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። እንደወደዳችሁ ተስፋ አደርጋለሁ። ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ደግሞ ማድረግ እንዳትረሱ። በሚቀጥለው እስከምንገናኝ ጊዜ ድረስ እንግዲህ ሰላማችሁ ይብዛ። ቻው።